ውድ የፈታ ዴሊ ተከታታዮች ለመረጃ ጥማችሁ የሚሆኑ አጫጭር ዜናዎችን እንዲህ ተሰናድተዋል። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክት አስተላለፈች። በኢትዮጵያ ህዝቦች ዘንድ ሰላም እንዲሰፍን የሃይማኖት ተቋማት የህብረትና የፍቅር ትምህርት እንዲሰጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ እንዳቀረበች ኤፍቢሲ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ግንቦት 15 ቀን 2011 ዓ.ም ተመረጠ ባካሄደው የርክበ ካህናት ጉባኤ በሰላም ጉዳይ ተኩሮ ለመስራት ውሳኔ ያሳልፎ ነበር። በወቅቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ምዕመናን ላይ የሚደርሰው ጥቃት እንዲቆም አገር አቀፍ የሰላምና አንድነት ኮሚቴም ተቋቁሟል። በኢትዮጵያ ህዝቦች ዘንድ ሰላምና ትብብር እንዲፈጠር የተቋቋመው ኮሚቴ የ52ቱ አህጉረ ስብከት ሊቃነ ጳጳሳትና ሊቃውንት ቤተክርስቲያን በተገኙበት የመጀመሪያ ጉባኤውን ዛሬ በአዲስ አበባ አካሂዷል። ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በሰጡት ቡራኬ የሃይማኖት ተቋማት የሰላም ምንጮች ናቸው ብለዋል። በህዝቦች ዘንድ ሰላም እንዲሰፍን ፍቅር አንድነትና ትብብር እንዲጎለብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ ሁሉም የሃይማኖት ተቋማት እንዲሰብኩም ጠይቀዋል። ሰላምን ማስፈን የሁሉም ምዕመን ድርሻ ቢሆንም የቤተክርስቲያን አባቶችና መምህራን ቅድሚያ መስራት ይጠበቅብናል ነው ያሉት። ጸሎታችን ብዙ ነው፣ ከእግዚአብሔር ዘንድ አልደረሰም ወይስ ምን ሆነ? ዛሬም ችግር ውስጥ ይሆን ነው ያሉት ፓትርያርኩ፣ አሁንም ህሊናችንን ሰብሰብ አድርገን ወደ ራሳችን መመለስ ይገባናል ብለዋል። የሃይማኖት ተቋማት አባቶችም በተሰማሩባቸው አካባቢዎች የሚገኙ ምዕመናንን ማህበራዊና መንፈሳዊ እሴት ማጎልበት እንዳለባቸው አስገንዝበዋል። አቡነ ማቲያስ ስለ ሰላም እየተሰበከ ሰላም የጠፋው ከመልካም የህሊና ዳኝነት ይልቅ መጥፎውን በመከተላችን የመጣ ነው ብለዋል። በኢትዮጵያ ሰላም፣ ልማት፣ እድገትና ትብብር እንዲጎለብት ሁሉም በጸሎትና በትጋት ለሰላም ዘብ እንዲቆምም አሳስበዋል። በጀርመን አንድ ኤርትራዊ በጥይት ተመታ። ትናንት በጀርመን በምትገኝ አነስተኛ ከተማ አንድ ኤርትራዊን በጥይት የመታው ግለሰብ ለውጭ ዜጎች ጥላቻ ያለው እንደሆነ የፖሊስ መርማሪዎች ገለጹ። ስሙ ያልተጠቀሰው የ26 ዓመት ኤርትራዊ በጥይት የተመታው በሄሰን ግዛት ቬሽተርባህ በምትባል ከተማ ውስጥ ነው። ኤርትራዊውን ከመኪና ውስጥ ተኩሶ አቁስሏል የተባሉት አንድ የ55 ዓመት ጀርመናዊ ናቸው። ተጠርጣሪው ጀርመናዊ ከሰዓታት በኋላ መኪናቸው ውስጥ ራሳቸውን ጭንቅላታቸው ላይ በጥይት አቁስለው መግደላቸው ተገልጿል። የጥቃቱ መንስኤ ለውጭ ዜጎች ካለ ጥላቻ ጋር ቢዛመድም ጥቃት አድራሹ ጀርመናዊ ቀኝ ጽንፈኛ መሆን አለመሆናቸው ግን አልተረጋገጠም። ጉዳት የደረሰበት ኤርትራዊ ሆዱ ላይ የቀዶ ሕክምና ከተደረገለት በኋላ ለሕይወቱ በማያሰጋ ሁኔታ ላይ ነው ተብሏል። መረጃውን ያገኘ ነው ከዶቼ ቬሌ ነው። አዲሱ የእንግሊዝ መሪ ይፋ ሆኑ። ቦሪስ ጆንሰን ቀጣዩ የብሪታንያ ጠቅላይ ሚኒስትር መሆናቸው በዛሬው ዕለት ተረጋግጧል ሲል የመረጃ ምንጫችን ኤፍቢሲ ዘግቧል። ቦሪስ ጆንሰን የብሪታንያ ገዢ ፓርቲ የሆነው የወግ አጥባቂ ወይም ኮንሰርቫቲቭ ፓርቲ በመሆን የተመረጡ ሲሆን በአገሪቱ ሕግ መሠረት የፓርቲው መሪ የአገሪቱ ጠቅላይ ሚኒስትር እንደሚሆን ይታወቃል። የብሬግዚት አቀንቃኙ የቀድሞ የለንደን ከተማ ከንቲባና የብሪታንያ የውጭ ጉዳይ ሚኒስትር የነበሩት ቦሪስ ጆንሰን የኮንሰርቫቲቭ ፓርቲ መሪ ስፍራን ለመያዝ ከጀርሚ ሃንት ጋር ነበር የተፎካከሩት። 160 ሺህ የሚሆኑ የኮንሰርቫቲቭ ፓርቲ አባላት የፓርቲውን መሪ ለመምረጥ በሰጡት ድምፅ ቦሪስ ጆንሰን 66 በመቶ ድምፅ በማግኘት ማሸነፋቸውም ታውቋል። ይህንን ተከትሎም ቦሪስ ጆንሰን ነገ የብሪታንያ ጠቅላይ ሚኒስትር በመሆን እንደሚሾምም ይጠበቃል። ቦሪስ ጆንሰን ብሪታንያ ከአውሮፓ ህብረት ጋር የፍቺ ስምምነት ላይ ባትደርስም በተቀመጠላት ቀን ትለያያለች የሚል አቋም አላቸው። ይህንን አቋማቸውን የሚቃወሙ በርካታ የኮንሰርቫቲቭ ፓርቲ አባላት የሆኑት የካቢኔ አባላትም ስራቸውን በራሳቸው ፍቃድ እንደሚለቁ መግለጻቸው ይታወሳል።